በአሮንጪ ይሄን ትልቅ ድልድይ እንድሰራ ድል ሰጥቶኛል እና ይሄ ድልድይ በጣም ብዙ ልፋት ታይቶበታል በጣም አስቸጋሪ በሆነ የአየር ንብረቱም ቦታውም እንደምታዩት ተጣውረዳለው ማሽን አይገባም መኪና አይገባም ይሄ የምታዩት እንዳለ ተራራ ዛማዶ እንደሆነ በሰው ኃይል የተቆፈረው ይሄ የምታዩት ማቴሪያል ለማምጣት በጣም ብዙ ስቃይ ነበረ ቢያንስ ወደ 45 ደቂቃ ነው ሰው የሚጓጓዘው እና ያለው ነገር ይሄ ነው እንደዚህ አምሮ ውብ ሆኖ ምናየው ዛሬ ይሄ ሁሉ መስዋዕት ተከፍሎበታል በጣም ብዙ ልምድ አግኝቼበታለሁ ይሄ መጀመሪያዬ ነው ለኔ እና ለኔ ትልቅ እድል ነው ብዙ እውቀት ሸምቼበታለሁ ብዙ ነገር አውቄያለሁ እና በርግጥ እዚህ ተፈጥሮ ውስጥ መዋል አንድ ነገር ነው እና በበኩሌ በጣም ደስተኛ ነኝ እጆሌቭ ነምኒ ጀባን ባቂና ካናዴመን ካራብራቱ ጅራ ሞጪን ካርንቲና ሮባን ሞጪ ብራቱ ጅራ አሲን ኡፉን እንደንደአም ዱፉሌ ነማ ጀባቱ ካራቤ ኩጪ አማሌ እጆሎን ጪውን እንደንደአም ይደሞ ድንድል ኩንቶል ፈሜ አዶቲን አቦቲን እጆሌን ካነረጫኒ አሮዝ በው ደንደው ወሊሶ ካንጂ አሙሌ ደሙ ደንደው መርፎ ካንጂ አንቱ ጪው ደንደው ዋንታ ኤፍ ኢደ ድንድል ኩንቶል ፈሜ ባቂ ሚጣገ ባቂ ጆሌ ከኛራ ሳዶቲ ከኛርስ ባንቡ ኤራ ብሻን ከሰ ደሙንስ አፌራ አተው እሰከነ ዋቁመቱ ታሲሴ ዳይማ ቀበታኒ ለገጨውን ቢሻንጨውን ባቄ ልፋታ ቱሬ አማ ይርገኩን ይዛራሜ ባቄን መትቶላ ከትን ጆልዴ ዳይማ ፊ ቀበታኒ ጨው በከ ቱሪስቲ ታኤ በቃ ዶሜ ቃድፈና ነምኒ ዳውቱ ባቄን መትቶላ ምና ወልደበለንጅ አልቲየሱ መለፈሳ ሀዋታታ ኡሌ ኡማማኒ ባቄ ሚዳጋተ ይወርገመሌ ነሞኒ ገማ ገመነጅራን ኮልት ጨውዳፍ ባቄ ኮኦመቱ ከሰቱ ቀበኝ ያደዳ ቀበን ወሊቲ ወሊፍ ከኑረቲ የሮ ወክቲ ገና ወሊቲ ጨውረቲ ወሊቲ ፉረቲ ባየ ኮኦመቱ ቱሬ አማገሩ ከነ ሁንዳን ቅሴ ቢፈከናቲኒ ረኮ ከነ ፉሬ አርገሙሳ ባየ ነመቲ ቶላ ዱራ ከሰንቱሪ አማገሩ አብዲ ቢያ ነውና ኖ ከነ ገንዳ ከነ ቆሶንታኒ አኩም ቢያትዩ ቢየቲ ዳፍ አብዲ ጉዳዳ ታ ሚሶምኒ ኩን ከነ ኡመተ ከናቲ ኡመተ ከነ ቢየ ከናቲ ፌ አተው ማለ አካ ይጀሳት አካ ቀሮሳት ትሪት ኩኑን ሰይወገ ፋይዳ ጉዳር አርገቹ ደንዳ